ለስምንት ዓመት የማህፀን ካንሰር ታምሜ ነበር። ብሞትም እዛው ገዳም ቃል ኪዳን ያለበት ቦታ ይሻለኛል ብዬ ሄድኩ። ወንዝ ዳር አንዱ አውሬ እንዳይበላብኝ ብቻ ነው እንጂ እኮ ብትሞትም ደስተኛ ነኝ ብያለሁ። እግዚአብሔር ረዳኝና ካንሰሩ እንዳንኩኝ እሷ እንደዚሁ ነው። መቅረት ከበደኝ፣ እንዴት እንደሆነ አላውቅም። ውለታ መመለስበት ሰዓት ነበር። የልጆችን ውለታ መልሳሉ ብዬ አይሰለችሁም፣ ይስቃሉ፣ ይስመዋል። የኔ መኖር ተስፋ ምናምን በቃ ይሰጣቸዋል መሰለኝ። እዛኛው ቀን አሰልጦቴን ጀመረኝ። ይቆረጥ ተብሎ ጥቁር አንበሳ ብዙ ነገር ጓደኞቼም ልጆቼም ቤተሰቦቼ መሆኑን ያስታመሙኝ ልጆቼ ናቸው። የሚገርመው ሕፃን እኮ ናቸው። በጣም ታጠፋ ልጅ አለችም። የሚያናድድክ ብታጠፋ ደስ ይለኝ ነበር። 24 ሰዓት ነው የምትስመኝ ማለት ትችላለን። ስትነቅም ራሴን ይቅር አልልም ብሎኛል። የዛን ቀን ማስቀረት ነበረብኝ ብሎኛል። ሞቼ እንኳን ብረሳሽ አይመስለኝም፣ ምክንያቱም በሰዎች ሌና ገብተሻል እንኳን በእኔ እንኳን ደህና መጣሽ። እንኳን ደህና ቆያችሁ። እንዴት ነሽ? እግዚአብሔር ይመስገን። እስኪ እንተዋወቅ መጀመሪያ። እኔ ውብዓለም እባላለሁ፣ የልጅቷ እናት ነኝ። አምሳለ ማርያም። የአምሳለ ማርያም እንግዲህ ዛሬ ከነጋ ጀምሮ ከትላንትናው ጀምሮ ፎቶዋን ማህበራዊ ድረገጽ ላይ ያየንና ምንድን ነው የሆነችው እንደወጣች ቀረች የሚል ነገር ሰማንና እንደው በዚሁ አጋጣሚ ይህንን ቪዲዮ እኛም ጋር የኛ ቤተሰቦች በጣም ብዙ ስለሆኑ ያዩም የተመለከቱም ሰዎች እንዲያግዙን፣ ግን እግረ መንገዳችን ጉዳዩን ደግሞ ብንሰማ ብለን ነው። ምንድን የሆነው? የዛን ቀን ለሶስት ቀን ብዬ ሄጄ ነበር ክፍለ ሀገር አባቷ ጋር። አባቷ ክፍለ ሀገር ነው ያለው? ወላይታ ሶዶ ነው። እና እኔ ውስጤ እንትን እምቢ አለኝ፣ ምን እንደሆነ አላውቅም። የዛን ቀን ማለት ነው እኔ ወደዚህ ልመጣ ቅዳሜ ቀን አርብ ዕለት ሌሊት መጸዳጃ እሄዳለሁ ብዬ ተነሳሁኝ። እና አይ በቃ እኔ አዲስ አበባ ልሂድ ምናምን አልኩት ማለት ነው ለልጄ አባት። ዝም ብለሽ እንደው ድንገት? አዎ እምቢ አለኝ ማለት በቃ ልቤ እዚህ ጋር የሆነ እንትን ይለኛል፣ ተንቀጠቀጠ። ለካ ሽንቴም አልመጣም ዝም ብሎ ነው። ውይ ባባ በቃ እኔ ሸኘኝ ምናምን አልኩት። ተቆጣኝ። ፕሮግራም የለሽም እንደ አንቺ ምናምን ብሎ እንዴት ማለት ማታ ሰናወራ ነው ያደር ነው አይ በቃ ልሂድ ብያለሁ ባባ ይቅር በለኝ በቃ ምናምን አልኩት። እሺ እየተቀላለድን ሸኘኝ ማለት ነው። በህዝብ መኪና ሸኘኝ እየመጣሁ ነው። እና እኛ ከልጆቼ ጋር የማወራበት መንገድ የተለየ ነው። እንደ እናት አይደለም እንደ ጓደኛ ነን። እና ሰርፕራይዝ ምናምን እንደራረጋለን ዝም ብለን። ሀብታም አይደለን እኮ ምንም ልብስ ሰፍቼ ነው ልጆችም ብዙ በቃ ሆኖ፣ ግን ደስተኛ መሆን እንፈልጋለን አይደል? በቃ እንደዛ አይነት እናት ልጅ ነን። ሰርፕራይዝ ላደርጋቸው ብዬ ሳልነግራቸው ቡታጀራ አደረስኩኝ ማለት ነው። ቡታጀራ ለቁርስ ሲያወርደን በቃ ሰርፕራይዝ፣ እኔ ቡታጀራ ደርሻለሁኝ ምናምን አልኳቸው ማለት ነው። እሺ በቃ ተነቅቶብሻል ምናምን አሉኝ ሁለቱም እየተቀባበሉ በልጄ ስልክ፣ በትልቁ ስልክ ነው እንጂ አምሳለ ማርያም ስልክ አትይዝም። ስንት ዓመቷ ነው እሷ? 13 ዓመቷ ነው። ትልቁ ስንት ልጆች ናቸው? አጠቃላይ 17ኛ ዓመቱ ነው አሁን። ወንድና ሴት ነው ያለኝ። እሺ እሺ። ቡታጀራ ስደርሽ ደወልሽላቸው? ሰርፕራይዝ ምናምን አደረግኳቸው። እየመጣሁ ነው። ለምን ጨርሼ በዛኛው ሳምንት እንድመጣ ነው ያወራሁት። ከዛ ለምን ተጨንቄ ነው እንዲህ ብላቸው ስለሚጨነቁ፣ እነሱ እንደ ልጅ አይደሉ ብስል ያለው ነገር ናቸው ከልጅነታቸውና እንዳይጨነቁ ብዬ ውስጥ የተሰማኝን ሳይሆን ላያቸው እየመጣሁ ነው አልኳቸው። እዛ እነሱ ምንም ለማስደሰት ቤቱን እያጸዳዱ ምናምን ቆሻሻ ነገር ምናምን አልወድ በተፈጥሮ ነው። እሱን በቃ አጸዳድቶ ምናምን የተለያየ ነገር ምናምን ይሰራሉ። ሼፍም እንደ ሁሉም ነገር ናቸው ልጆቹ። እና ዲኮር አድርገው ምናምን ምግብ ላይ ፎቶ እየቀረጹ ምናምን እንደዛ አድርገው ደወሉልኝ ማለት ነው። እየተደዋወል ደረስን። 8 ሰዓት ሆነ። አምሳል ፕሮግራም እኮ አለሽ ማለት ጌጃ ቃሊዮት አካባቢ እንትን ትማራለች፣ የእንትን ጥናት አላት የትምህርት ቤት የዓለማዊ ትምህርት 3 ሰዓት ነው የምትሄደው፣ 5:30 ነው የምትመለሰው። እዛ ሄደች ደውዬ ማለት ነው። ሄደሽ አልጧት? አዎ በቃ እሺ ምናምን ተባብለን እንደመጣ ሳልነግራቸው እዛ ስለሚሄደው ብቻ አጣርቼ ዘግቼዋለሁ ማለት ነው። ከዛ በመሀል ከቢቢዬም ጋር ከእሷም ጋር እያወራን ደረስን። 8 ሰዓት አካባቢ ላይ እኔ እንትን ደረስኩኝ። በጣም እየጠበቀችኝ ነበር። የሆነ ስዕል ስላ ምናምን እናቴ እወድሻለሁ ምናምን ምናምን በጣም ብዙ ነገር ነው የምታደርገው እና ሰርፕራይዝ አለሽ፣ እሺ ቶሎ ነይ ቤተክርስቲያን ሳይደርስብኝ ቶሎ ነይ ትለኛለች። ለምሳሌ የመኪናውን እኮ እኔ አይደለም የያዝኩት ስለነገርኳቸው ነው አይደለም ምናምን እያልኳት፣ ዘነበወርቅ ልክ ሻርፕ 8 ሰዓት ደረስን ከወላይታ። ከዘነበወርቅ ልደታ ታክሲ እስኪሄድ ድረስ 30 ደቂቃ ይጨርሳል። ወጥተህ ገና ከመናኸሪያ ከዛ እኔና የእሷ ቤተክርስቲያን የምትሄድበት ሰዓት ተገናኘ ማለት ነው። በጣም በጉጉት ነበር የምጠብቀኝ። ከዛ ውብዬ በቃ ስትመጪ እንገናኛለን፣ እኔ ቤተክርስቲያን ሰዓት ረፍዶብኛል አለች። 8 ሰዓት ሻርፕ ነው የምትወጣው ከቤት ጊዜ ወደኋላም ወደፊትም አታስቀርም። ከ2-3 ደቂቃ በቃ ትደርሳለች እዛ።
አማየሽሽ ሰዓቱን አላየሁትም ነበር እሺ እኔ ወድም ቀስመጭ እንገናኛለን እሺ ምግብ ሰርቼለሽ ድስቱን ሳጨልፊ ክፍት ክፍት አድርገሽ እዩሽ ውስጡ ብዙ ሰርፕራይዝ አለው ምናምን አለችኝ ማለት ነው ከዛ መጣሁኝ አልነካሁትም ምግቡን አብረን እንበላለን በየ 10 ሰዓት ስለምትመጣ ጠበቅሻት እስከዛ ጠበቅኳት 10 ሰዓት ጠበቅኳት ከ10 ከ20 አልኩኝ ሰዓት በጣም ትጠቀማለች እንደ ትልቅ ሰው ናት ሰዓቱን ሳየው ተኩል ሆነ እንዲያም ሰለማርያም የሌለባትን ብዬ ወሳት ነግረኝ ሌላ ኮርስ ገብታ ነው አልኩኝና ልደታ ወንድሟ በቃ እኔ ልሂድ አለና ቤቢዬ ሲነሳ አይ ቢሻይን ይሻላል ስለናፈቀችኝ በዛው ብዬ ነው ፈልገት ይጣውት እዛ ልደታ ሲሄድ ዛሬ እኮ አልመጣችም ያም ሰለማርያም ሰንበት ጥሩት አልገባችም ዛሬ አለው ማለት ነው ከዛ ምንድነው የተሰማኝ መሰለ ካንዳንድ ትምህርት ቤት ካልገባች ግት መሄጃ እንደሌላ ታውቃለሁ እና የተሰማኝ አንድ እህት አለችኝ ተወዳታለች ደሃና እና እሷ ጋር ቶሎ ደወልኩኝ አታነሳም ወይ በቃ ደርሳሷን ያጣራች ይሆናል የሚለው ተዘናጋው ዛልደት እየቁጭ ይያለው ለአባቷ ደወልኩኝ በአባ ልደት ይመጭ አጣዋት ግን እየተባለ ሰዓቱ 11 ሰዓት ሆነ ምንም እንትን ሳልል ግርግር ውስጥ አልገባው ምክንያቱም ወይ ሆነ ጥፋትን ይሳል ምን ማለት እንደዚህ ነገር ስለሌለ ብዙ ነገሮች አሰላስላሉ እንደናት ቁጭ አልኩና አሰብኩኝ በቃ ክስቷ ጋር ብትሆን ነው አልኩኝ ስደውል ሷ ማታነሳም ሌላ ወንድሞቼ ጋር ቢሰቦቼ ጋር አገር ቤት ወላይታ በቃ ብዙ ሰንበት ትምህርት ወላይታ ብዙ ነው ያው ስለሚያቋት ከልጅነቷ እሱን ብዙ ጋር እናንተ አጣውት ኮሌጅ ምናምን ይያልኩ ማለት ነው ስለገዘም ምን እንደምጣልኝ አላቅም በቃ ይሄ ነገር አምሰለማረም አክስቷ ጋር እዚያች ደግሞ የለልጆች ያለኝ ነገር ስለምታቅ እኔ ጋር መጣለች ትል ነበር ሲጀመር ሄዳ አጣቀም ያለ ነው ይፈቃል አይ ይሄ ነገር ትክክል አይደለም አልኩኝና ፖሊስ ጣቢያ ሄድኩኝ እዛው ልደታ ባቀረብኩ ሄድኩኝ አመለከትኩ ነገርኳቸው መጣው ግን ውስጤ ልደታ ያለች ስለመሰለኝ እኔ ሳላቅ የሆነ ጥፋት አጥፍታ ማይጠፋ ነገር ማለት እኔ ጋር ሊያገናኘት ያልቻለ ነገር ምን ብታደርግ ነው ሲጀመር ቤቷ ስለሆነ ቤተ ክርስቲያኑ እስኪ ምናልባት ብዬ ቤተ ክርስቲያኑ እስኪ ከፈት ቅዳሜ ነው ማታ ነው ማህሌት ሰዓታት ሲከፍቱ ማለት ነው 8 ሰዓት ከምናምን ቤተ ክርስቲያኑ ተከፈተ ግቢውን አሰሰን ጠርገን ወጥተን ከሰፈር ህዝብ ጋር ማለት ነው ዘሮ እንዳሉ አይደል ማታ ከነሱ ጎረቤት መጣሁኝ ህዝቡ ወደ ወንዙ ወደ ምኑ በቃ ወደ እንትኑ ጫካ ስርቡ ወደ መናፈሻ መብራት ምናልባት አንድ ቦታ ወድቃ ከሆነ ተብሎ ተፈለገች የለም ቤተ ክርስቲያኑ እስኪከፈት ጠበቅኩኝ በቃ ፈርታ እንኳን ተደብቃ ከሆነ መቅደስ ሲከፈት ትገባለች ወይ ያሰብኩት መድኃኒዓለም የምገባው ልደትዬም ገባው ገና መከፈቱ ስለነበረ ካህናት ገና ጣልጣል እያሉ የመጡ ነበር በቃ ለመድኃኒዓለም ስለቴን ተሳልኩኝና ወጣ ከዛ ሰዓት ጀምሮ ነው እንግዲህ መጥፋቱ የተረጋገጠው ማለት ነው አሁን ሶስተኛ ቀኗ ነው ዛሬ አይገርም ሶስተኛ ቀን እንዴት አለፉልሽ ቀናቱ ለሊቱ በጣም ከባድ ነው አዎ ምክንያቱም 24 ሰዓት ነው የምትሰመኝ ማለት ትችላለህ ስትነቅም ሽንቷንም ስትሸና ትስመኛለች ወይ ለማዳላት ልጅቷ ምን አይነት ፍጥረት እንደሆነች አላቅ ለሊት ስነሳት ስምሻለች አይገርም እንደው ዝም ብላ መታበተኛሽበት ለምዳላቸው ሁለቱ ትልቁም አዎ ማለት ትንሽ ካንሰር ምናም ታመሚ ነበር ለ8 አመት የማጸን ካንሰር ታመሚ ነበርና ጓደኞቼም ልጆቼም ቤተሰቦቼም ሆኖ ነው ያስታመሙኝ ልጆቼ ናቸው የሚከርመው ጻልኮሮች በጣም እና ያለኝን ነገር ማን በህክምና እንኳን እንትን ይያልኩ ይወረድኩ ሲሄድ እንኳን እንዳያቁብን የሚሸፍኑት ነገር አታምንም በቃ የሚሆኑት ነገር ሰው እንዳያቀባቹ ይፈልጋል እንዳልጨነቅ ማለት ነው ሆነው ነበር ያደኩት አስተማመውኛል ምንም በጣም ብዙ አፍንጫ ህኮ ማንንም አይገባም እኔ ክላስ ይሸታል በጣም የባሰብ ሄደ ቁጥር ባሰ መድኃኒዓለም እንጠየቅኩትን በልጆቼ ከፈስኪሉ ይሄን ጭንቅላት ይዘው ሜዳ እንዳይወድቁ ጉዳና እንዳይወጡ አባትየው ጋር ብዙ አብረን አንድ ቤት ብዙ ጊዜ አልኖርም ለልጆቹ ስንል ስለሆነ በቃ ከማጋይ ኖራለሁ እኔን ብቻ ስለቀረው እድሜ ያበድረኛል አልኩት አባቴ መድኃኒዓለም ቅዱስ ዮሐንስ እድኩ ይሸንኮራ የመጨረሻ ደረጃ ጥቁር አንበሳ ወደ ቤትሽ ካለኝ በኋላ ማለት ነው እድኩኝ ገንዘቤ ሲያልቅ ነው ሂጂ ያለኝ መጨረሻ እግዚአብሔር ወይ እስኪ አንተ ታውቃለህ በሞትም እዛው ገዳም ቃል ኪዳን ያለበት ቦታ ይሻለኛል ብዬ እድኩኝ ማለት ነው ያለ ቀዱ ጥገና ያለ ምን እግዚአብሔር አደዳኝና ካንሰሩ እንዳንኩኝ እግዚአብሔር ይመስገን ብዬ ተደስቼ ልጆቼን አሳረፍኩኝ ብዬ እንደ ሴት ልጅ ግሬን ሰብስቤ ቁጭ ማለት ስጀምር አሁን አሳርፋቸዋለሁ በቃ አልኩና ኑሮ እንትን ነሽ እንትን ያለ ነው
ገርማ ማናቸው ማልሰለጠኑም ሲንጀርና እኔ ቶሎ ቶሎ ሽንቴን ያስቸግረኛል አጸሪ ስለታም ስለነበር ወንበር ላይ አልችልምና ያስነሱኛል ሁለቱን ቁጭ ብሎ ምንም ወይላችሁም ግን ይማር ራሳችሁም እንደሚያስተምራችሁ አላቅም እየሰፉ ቀቤት ውስጥ የሚጎለውን ነገር ያደርጋሉ በረፍት ሰዓታችሁ ምናምን የተለየች ናት ሁለቱም አንድ አይነት ባህሪ አንድ አይነት ስነምግባር ነው ያላችሁ የሚገርምክ ግን መድኃኒዓለም ክርስቶስ እንዲህ ለምን አደረክ ብዬ ማለት አቅሙ የለኝም ያል በቃ ብሏቸው የዛሬ 3 አመት ጡት ካንሰር ታመምኩ ይባስ ብሎ ማለት ነው ቀናስል በዛኛው ቀናስል ጡቴን ጀመረኝ ይቆረጥ ተብሎ ጥቁሩን በሰበሱ ነገር ተደርጎ ይጻድቃኒ ማመቤቴ አላቃትም ነበር በህልም ይመጣል ሸንኩራን ጥጡ ምናምን ነው የሚሄደውና በሶስት ቀን ነው ያፈወሰችኝ ጡቴን እንደዚህ ዳሳኝ ይጆ ደብትሽ ልጆችን ትምርታ ቆርጠሽ ተዛዝኖ ሂጅ ያለችኝ ሽንት ቤት አንዳመት አጸዳሉ ብዬ ተስዬ ነበር ይሄ ሁሉ መከራ ግን አብረውኝ ናቸው የሚገርምክ አይሰለችው ይስቃሉ ይስሙዋል ያኔ መኖር ተስፋ ምናምን በቃ ይሰጣቸዋል መሰለኝ ግን እግዚአብሔር ወይ ተባረክ አሁንም ተመስገንልኝ ይላለው ግን በቃ ሳረፍኳቸው አሁን ገና ከስቃይ ስላገገምኩኝ እኔ ልጆችን ማሳረፍበት ሰዓት ካንሰር ጡት የሲድን ሁለቱም የደረጃ ተማሪ ሆኑልኝ አይገርም ጭንቀት ውስጥ ነበሩ መጀመሪያ ሽማግሌ በቃ የልጅ አቂ ምናም ነው ሰፈር የሚባሉት ሽማግሌ አሮጊቶ ምናም ነው የሚባባ ሚሏቸው አዲስ ሰፈር ነው የሄድኩት ከዚህ ሰንጋተራ ነበረ ከሰንጋተራ ሲፈርስ መጣን ማለት ነው ባልቻባ ነብሶ ትምርት ቤቱ ጋር እዛ ሰጡኝ ለሰፈሩም አዲስ ስለሆንኩኝ ጠንቀቀብዬ ነው ማለት የሴት ልጅ እንዳትባላል እንደርደር ሁለቱም አይወጡም ሙጡም ስትላቸው ባይወጡም ከትምህርት ቤት ወደ ቤት ከቤት ወደ ቤተ ክርስቲያን ከቤተ ክርስቲያን ወደ ቤት የኛ ህይወት ማለት ነው እዛው ሰፈሬ ጋር የሆነች ቦታ ይሰጡኛለች እዛች ጋር ሲንጀር እንሰራለን ከመመኝ እነሱ ይሰራሉ እኔ ደህና ከሆንኩ እኔ እሰራለሁ እንደዚህ በቃ እህትና ወንድም ነበርን አሁን መሰጋው ለልጅም ጀመር ነው ለወንዱም ጀመር ነው እንደው ግን ምንድነው ብለሽ ነው የምታስቢው አሁን ምንድነው ምን ገጥሟት ነው ሊሆን የሚችለው ሁሉም ቦታ ፈልጋችሁ አጣችሁ ሆስፒታል አልቀረኝ አዲስ አበባ ፖሊስ ኮሚሽን አልቀረኝ ወጥቶ ያለ መፈልጋችሁ ቢያናድደኝም በጣም አመሰግናለሁ ምክንያቱም መገናኛ እንትናቸው አክቲቭ ሆነልኝ ማለት ፖሊስ ጣቢያዎቹ እኔ ተው ተመድቦ እንደዚህ ፈልጋል ብዬ ነበረው የጓጓሁት ግን መረጃውን ተንካሉዋል አንዱ ጋር ሰነገር ጣቢያው ሳይሆን የልደታ ክፍለ ከተማ ዋናው እንትኑ ጋር ሲሄድ ለካነሱ ለአዲስ አበባ ፖሊስ እንትን ብሎ ለሁሉም ክፍለ ከተማ ተሰራይቷል አንዱም ጋር ሰደውልት ደርሶናል ይለኛል ምናም ማለት ነው እየሄድኩኝ ፎቶና ስልክ ምናም ማረክ ጀመርኩ ሁሉም ጋር ደርሶናል ያሉኝ ከቅ አስከሬን ይገባል የተባለበት ድንገተኛ የተባለበት አምሳለ ማርያም ራሷን ስታ ሞታ ወይ ካልሆነ ይሄን ያህል ቀን እሷ እንደዚህ ተደብቄ ወይ ምናምን የሚባል ይኖር ይሆናል ሌላ ያው ግን እኔ የሷን ልክ ነው ያቋዋለሁ አቋዋለሁ ይቅርባይ ስለሆነች ይቅር እንደምትባል ታቋዋለች ብታጠፋ እንኳን ግን ተጠፋች አርልች የሚያናድድክ ብታጠፋ ደስ ይለኝ ነበር እሱ ነገሯ ነው በቃ እና አሁን ምን ይዋጠኝ ታዲያ ነኝ ምን የት ልበልሽ የት የዞርኩ እንደ እብድ በቃ ይሄንን ሼር አድርጉ ባካችሁ አልኩኝ ወጣቶችን ራሳቸው ፎቶ ያንስ ማንንም ሰው አትለፉኝ ይያልኩኝ የልመና የመሰላቸው ሲያዞረ ፈላጊ ነኝ ይያልኩኝ ከሰፈር ሰው ጋር እንግዲህ አለ ነው ሶስተኛ ቀናችን ነው ውጭ ነው እናድረው ውጭ ነው እንውለው እናመሸው እናነገው ግን ውስጥ ዝም ብሎ ወንዝ ነገር ይሰማኛል አላቅም ወላዲት አምላክ ሰው ምንድነው እስቲ የሚሰማሽ ምንድነው የሚሰማሽ ሰፈር አንድ ምን ነው ደው ልጅ ነበር ትንሽ ይጣጣልና ቆሬ ወንዝ ላይ ደው ሞቷል ዛ ሰባቴ ምናምን ሄድኩት እንትኑካ ልደት እየጋውን ዘል እሱ ጋር በቃ ሰባቴ ነው ሄድኩት አላመንኩኝ ማለት እንደዚህ በቃ ለሰው ሁሉ አስተኝቼ ቆልፈይባቸው ሁሉ ሄዳለሁ ምክንያቱም አያለች ይመስለኛል እዛ ስርናት ይለኛል መንፈሴ ምን እንደሆነ አላቅ የሆነ በነገር ደሞ ሳስብ ደሞ እንዴት እሷ ልጅ ሆና እንዴት ወንዝ ስራዩን የሚስተንቀን እጅት ነው የሚሆነው ይያልኩ ደሞ ራሴም ብዙ ግን እንዳጠፋ ስለሚገፋፋኝ አማይ ነኝ ብያለሁ እግዚአብሔር ይምረኛል በነገሮች ሁሉ እንደሚያደርጋቃለሁ ግን እሷ እንደዚህ ነው መቅረት ከበደኝ እንዴት እንደሆነ አላውቅም ሁለቷ መመለስበት ሰዓት ነበር የልጆችን ሁለቷ መልሳሉ ብዬ በእናትና ልጅ ማን ሁለታ ላይ ኖር ይችላል ግን እንደሱ የከበደው ነው
በቃ ደህና ነኝ አሁን ልጆቼን አሳድጋለሁ ባልኩበት ሰዓት ነው በቃ ይሄ መጣው ለሃለው እንግዲህ የልጅ ዋቂ ነሽ በጣም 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 ወንድሜ ጥምቀት ሲደርስ የጥምቀት ቲሸርቱ ተሰፋለች እሱም ይሰፋል እሱ ይደግፉሻል ይሄ አንገት ላይ ጸጉር ላይ ምናምን የሚደረገው መስቀል ምናምን ዲዛይን ይሰራሉ በቃ ብቻ ብቻ እኔ እንዳልቸገር የሚያደርጉበት መንገድ እነሱ ብዙ ነው ስራቸው ልጆች እንዴት ዶላላቅ ጭመዝናቸው ሰው ደግሞ ይወዳቸዋል ሰውም ይወዳቸዋል ትላልቅ ሰው ሚሰፋ ያገኝ ይችላል ስንት ያክፍል ነበርች እሷ እሷን ሰባት ትልቁስ እሷስ ምንድነው የሚለው ነገር በርግጥ ትንሽ ምን ሊሆን ይችላል የሚለው ነገር ነው አሁን ግራ አጋቢ የሚሆነው ጉዳይ ትገኛለች አይዞሽ በርቺ ግን እናት አንጀት አይችልም በዚህ መጣ እንደዚህ የምትዋደዱ የምትፋቀሩ በዚህ መጣም ታገዝሽ የምትደግፍሽ ከሆነ ሌቱ እንዴት እንደተገፋ ሶስ ቀኑ እንዴት እንደሆነ አላውቅም ያው የልጅ ነገር የወለደ ነው የሚያቀው ነው የሚባለው እኔ ለሰከንድ ማሰብ አልችልም እንደዚህ አይነት ነገር ማለት ነው እንግዲህ ተገኝታ ደግሞ በሰላም እንደገና በሐሴት በደስታ እንገናኛለን አምላክ ፈቃዱ ይሁን ግን እስቲ እሺ ንገሪያቸው ይሄንን ቪዲዮ ለሚያዩ ኢትዮጵያ ውስጥ ላሉ አዲስ አበባ ውስጥ ላሉ ለሁሉም ንገሪያቸው በአጋጣሚ ደግሞ እሷም ልታየው ከቻለች ደግሞ ለሷም ትነግሪያታለሽ ኢትዮጵያ ህዝብ ብዙም አልቀሶላታል በርግጥ ግን አሁን ደግሞ ትብብር ፈልጋለሁ ምልክት ነገር እንኳን ማለት ወድቃም የሆነ ምልክት ልብሳው ብቻ የሆነ ነገር ካዩ አዲስ ቶርሽን ጫማ ፒንክ ጫማ ነው ያደረገችው ቶርሽን ነው እዚህ ጋር ቡትስ ነገር ነው ትንሽ አጥር ያለ ቡትስ ነው ታይት ከሰጣራጋለች ነጭ ሻሽ ከላይ አርጋለች ከላይ ነጠላ ላይ ወላለ ከላይ ለበሰችው አላባሽ ሙሉ ነው እንደጋው እንደዚህ ለቀቅ ያለ ነገር ሆኖ ቀሚሱ ታች የሚወርድ ነው ሳቂታናት ፍንጭትናት እንዳያያችሁት ቀይናት ሲያዋት ገና ነው ፈገግ የምትለው ካለች ማለት ነው የትኛውም ነገር ይሁን አንደኛ አፋልጉኝ ባካችሁ ነው ለለመቸላ ሁለተኛ ምንም አይነት ፍንጭ ካገኛችሁ የከፈም ይልማም ይሁን የኢትዮጵያ ህዝብ በጣም የደከመው አዘንኩኝ እኔ ለራሴ እኔ ማነኝ እስከል ድረስ ሆኛለሁና የህዝቡ የተከተለኝ የመጣለው ህዝብ ከበደኝ የሱንም ባተስማማ ቤቴ እሱን ነው ምለውና ተባበሩኝ ምልክት ነገር እንኳን ካያችሁ ደውሉ ሶስት አይነት ስልክ አስቀምጫለሁ በእግዚአብሔር ፍሲም ስምሱና በጸሎታችሁ እንድትረዱኝ ነው እንጠይቀው አመሰግናለሁ እሱ አንዱ ካያችሁ እስኪስ የኔ ውድ ልጅ አምሳል የኔ ፍቅር እሺ ጋጣሚ ፈቃዱ ሆኖ ልታዩት ይችላልሽ በጣም እንወደሽ እሺ በጣም ሞቼ እንኳን ብረሳሽ አይመስለኝም ምክንያቱም በሰዎች ሊና ገብተሻል እንኳን በእኔ አታቢ ነሽ እኔ ውድ ልጅ ተስፎቼ ናችሁ ወንድምሽ በጣም ነው ብታይ ራሴን ይቅራልልም ብሎኛል የዛን ቀን ማስቀረት ነበርብኝ ብሎኛል አምሳሪ በጣም ነው ወንድምሽ የሚጠብቅሽ ብታይ ባገኝሽው አጋጣሚ ልጄ ባክሽ ካለሽልኝ ማለቴ ነው ካለሽልኝ ነው ልጄ መድዬ በጣም ነው ወድሽ የቤት ስማም ሰለማርያም ቤተክርስቲያን ስማም ያለም ስማም አምሳለ ነው ቤት ምንጠራሽ መድዬ ብለን ነው መድዬ ነው ቆንጆ በጣም ሞት እኔ ቀየረልሻለሁ ለሞትሽ ሁላ ለራስም ምሽ ሁላ ልጄ እባክሽ ካየሽ እውነት አለሽ ካለሽ ምንም ነገር ቢፈጠር ሁላ እኔ ቅርብ አይናትሽ ታቂኝልኝ ልጄ ምንም ቢፈጠር ያሁኑ ትውልድ እናት ነኝ ረዳሻለሁ ልጄ ባክሽ ካለሽበት ወጭልኝ አሳርፊኝ ነው ምልሽ ልጄ ለወንድምሽ ስቲ እሺ ለተክለማርያም አባትሽ ስቃየ ነው በሰው ሀገር ልጄ ይሄን ነው ምልሽ ወድሻለሁ ወንድሙ አንዴት እየሆነ ነው እሱን አጠይቅ በጣም ታጋሽና የቤተክርስቲያን ልጅ ነው እሱ ግን እንዴት እንደሆነ አላቅም በሷ ሳስተዋል በጣም አትድገሚው ነው ሚለኝ እቴ እንደዚህ ሄዳ በባህር ሞታ ቀርታለች በኔው ህመም የተነሳ ልትረዳኝ ብላ ሄደችው ነው እዛ ባህር ላይ ቀረችው ጣሊያን ይሄደች አንቺ ለማገዝ ብላ አዎ ለማለያ ቤተሰቦች ሁሌ ነኝ
ሁሌ ነው ጦስ አይደለሁ እንዴ? ጦስ ነኝ እኮ ያልሙት ግን እንደው ለወንድምሽ ብለሽ ልጄ ተሰቃየ ልጅሽ እኔ ውድ እኮ ነው የምትለው ወንድሞን ስጠራው አዎ እኔ ውድ ወንድም ነው የምትለው እኔ ቀልጣፋ ልጅ ቤቢዬ በጣም ነው ያዘነው ተሰብሯል ምግብም ይበላ አይደለም ፈርቼው ለከሰው ጋር ነው የምልከው ልጄ ብቻውን አይራመድ አንቺንም ወንድምሽንም አትርፊልኝ ነው የምልሽ ልጄ ወድሻለሁ ተሰብሯል እህት ያላችሁ ሁሉ ወንድም ያላችሁ ሁሉ ባካችሁ ምልክት ነገር ካያችሁ ልጄን ባካችሁ ምልክት ስጡኝ ነው ማለት ሌላ ምን አባት ይልበል አይሽ እንግዲህ ይሄንን ቪዲዮ የሚያይሰው ሁሉ ያግዝሻል ያፋልጋል ዝም ይላል ብለና እናስብም አንድምለው ነገር አለ እሺ ባክሽ አንድምለው ነገር አለኝ እኔ በሰይጣን ቅንብር አላምንም ምክንያቱም አምሳለ ማርያም ለአንድ አመት ያላገለገለችም ነበር ኮላይታ ወደዚህ ነው ማጽፈላት እዚህ ተማራሽ ከዚህ ዘትያሽ ዘስነድ እንደዚህ ነው ኑሯችንና እዚህ ግብ ቢያስገባት እኔ ነበርኩ እንጂ ወደ ዓለም እንዳንገባ እዛ ያለው በስለታቸው እንዳለ ሆኖ እዚህ ባለው እንድታገለግል የገፋውት እኔ ነገር ግን አልጸጸትም እናቶች ብዙ እናቶች ከልክለዋል ልጆቻቸው ልጅ ከጠፋች በኋላ ቤተክርስቲያን ይሄ አይደለም ማድረስና መመለስ እንጂ ልጆቹን መክታት አይማይቻል ነገር ስለሆነ ማለት ይሄ እኔ ላይ ሆነ ነገር ይላል ልጆች ላይ ይሆናል ማለት አይደለም ፖሊስ ጋር አይድኩኝም ትላል ልጅው አንደውላ እንዳትሄዱ ያለች አቃ እዛው ኢንፎርሜሽን እንትን ካልኳት በኋላ ሌላኛው ኮማንደር ነበር ተቀበለ እንቺኛው አስተመጣ ልጅው እንዳትልኩ ብላልክ ይሄ አይደለም ቤተክርስቲያን ነገ ተክለ ማርያምም ሄዶ ቢሞት ምናልባት ከማሳደም ከማደጓም ጥሲል ወስደ ይችላል ልጅ ያኛው ልጅ ቤተክርስቲያን አልከለከለው ምክንያቱም ቤተክርስቲያን ሚቆም ነገር አይደለም ቀጣይ ነገር ነው ለትውልድ ለሚተላለፍ ነገር ነው አሁን ልጅ እንዲ ስለሆነች በየአለልም አመስጋኝ ነው በጣም የሚገርምክ ደግሞ ሰይጣን ይናደዳል አመሰግ ውስጤ አመስግኝ ነው ማለት አመሰግናለሁ ለሚሆነውም ለሆነው ማንኛውም ወላጅ ለኔ እንደኔ አምሳለ ማርያም ጠፍታለች ነገም ሌላ ልጅ ልጠፋት ይችላልች ግን ቤተክርስቲያን መሄድ ይቆማል የት ነው ምንተኛው እዛ ባይሆን ልጆቻችን ከመንገድ እንዳይወጡ ወደ ቤተክርስቲያን እንምራ አሁን ኢትዮጵያ ህዝብ እኛ ያለከሰላት እቺ ልጅ ሰፈር ላይ አትወጣ አምሳለ ማርያም ተብለ ለቤት ስራ ስለሆነሽ ይጠይቃሉ እንትን ይጠይቋታል ቃላት ምናምን አንኳክተር በወረቀት ነው እንጂ የምትሰጣቸው ቆማ ከነሱ ጋር እንደዚህ አታደርግም ምክንያቱም ሰው ጥላቻ እኮ አይደለም ሼር የምታደርገው ነገር ማትፈልገው ከሆነ አትቀበለው የሷ ይሄ ባህሪዋ ነው ይሄ ማለት እንደዚህ አይነት ልጅ የሰጣችን ቅዱስ ቤተክርስቲያን አሁን እኔ ልጅ 16 አመት 17ኛ ይዟል እኔ አልመከረው ጭራሽ እኔ ተቆጪ እኔን ተቆጣጣሪ እኔን እንደዚህ ነው ሊያ ቤተክርስቲያን ይሰጠኝ አስተምራው ለዩኒቨርሲቲ ገና አልገባም አስበዋል ግን እኔን ነው የመከሩኝ ያሉት ልጆች አመስጋኝ ነው አሁን ብትመጣ ሞታ እንኳን ባገኛት አመስጋኝ ነው ይቀብረው አፈር ተቅመስልኝ እንጂ ያልኩት ያቆ ስለህቴ ላይ ስላለ ቤተሰቦቼ የሚጎዱብኛል ብዙ ነገር ስለሆነ ግን ለኢትዮጵያ ህዝብ ለቤተሰቦቼ ብለህ መተለው አይደለ አሁን ኢትዮጵያ አልቀሶላታል የሚያቃት በቃ አሁን ድረስ አስፋልት ላይ ናቸው እንግዲህ እናቶች በእስማ በለው ማለት እንዲህ ስንት ቤት ስታልፍ ሁሉንም ደሞ ተሰማለች ከትምርት ቤት ስትመጣ ከስከ የሳመች ነው ቤት ምደርሰው ያ ነገር ሰዎች ላይ ያሳደረችው ነገር እናቶችን አላስገባቸው መንኳን እኔን ማለት ቤት አላስገባቸው ምግብ ሊበሉ አልቻሉ ይሄ ማን ነው የሰጠኝ ቤተክርስቲያን ስነ ምግባር ባትማርልኝ ኖሮ ልጄ ሰው ይሄን ላይ አይወዳትም ነበር ሰው ይሄን ላይ አለቅስላትም ነበር መረናት ይባል ነበር ይሄኔ ጥራት ብቻ አይደለም ታምሜ ረጅም ሳትጫት ነበር ግን ቤተክርስቲያን ያልተወችብኝ ልጅ በቃ ብትሞትም ደስተኛ ነኝ ብያለሁ ነኝ አሁን የሷን ክብር ለድንግል ክብር ብለ አፈር ንጹህ አፈር እንኳን እንድታገኝ አድርግልኝ የኢትዮጵያ ህዝብ ወንዝ ዳር አንዱ አውሬ እንዳይበላብኝ ብቻ ነው እንጂ እኮ ኖራም ሞታም የክርስቶስ ናት መሞቱ አይደለም ነው እንጂ የሚያሳስበኝ እንደው ጫካ አንድ ጫካ ወድቃ ነው እንጂ ልጅ ሞትም አይፈሩም የኔ ልጆች እኔን ገና ወዲህ የሚያስተምሩኝ ናቸው ያገኛችሁ ወድቃም ቢሆን አሳርፉን ነው ምንለው እንግዲህ ልጅ ጠፍቶት እንደዚህ ያፋልጉኝ የሚል ሰው ሞታ ሊሆን ይችላል ብሎ እንኳን ማሰብ አይፈልግም አንቺ ውስጥ ያለው የልብ እምነት ግን የሚገርም ነው ከሆነ እንኳን ነጠላ ለብሼ ነጭ በነጭ ለብሼ እቀብራታለሁ ይያልሽ ነው አዎ ያ እንደማይሆን ተስፋ አለ በህይወት ትመጣለች አዎ አይዞሽ አቃለ በህይወት ትመጣለች እሺ ስትገኝ ደግመን ቤትም መተን ቢሆን አዎ እናመሰግናለን ቡና ፍልተን
እኔ ቡና ይፈላም በመሰረት ችግር የለም ያው ችግር የለም ቡና ፍልተን አዎ አይ ቡና ፍልተን ጫውታውን እንደሞቅ አርገን ነው ጎረቤትም ስለሚኖር እና መሰግነና ለዚያ ያብቃን በእነዚህ ቀናት ውስጥ አንዳች ነገር ይስማል ስትገኝ ደግሞ መልሰን ደግመን እናወራለን ካንቺ ጋር የልጅ ምሳሌዎች ናቸው በጣም ባለም ይገናኛል ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe, Comment, Share በማድረግ ቤተሰብ ሁኑ እናመሰግናለን።